كإلتات عندك أن تسميلا بمتبال من دروست عند تاتاري نقادي نبرة بسوك أتنا بلاهات يراسوني هون هلو نمي ميكاتت قابيا ممسرت شلوال بقابياهم كمسافنت اسكادك أك مدكامو تشستنا قد نبرة كونر يمي بال عند لجم نبرو كونر يبي تسابون سران ديورس يمي تبك لج نبر بيهونم كونر يباتو تك عراني نبر من كزين بيهون دهاوچنی نگال و داجنت نمی فدراو که بالات اگاوچ گرب چنان بر نگاری هانتی می بالوت ات سرعتیان براو بله فدان نه دگند هونه اوگال بزیم مکنیت کنارنندی دگ فوار رگال بیهونم هانت که دهابی تسب به ممت آتو کنار هول گزین کانه بر ده سرعتیان بدام سفران تادیان گادیو یه لجن تکبار سیایی سلو دفی تو تج انک سل زیهم لجول لمم کر مکره لجی نزادم بنوش لکن دلیلو چاس فلگی ناچو مکنی آتوم یال نسیه هولو مغنه تانچلم نبر نسون ماکبره بدم ماستن آگه دالب نزاد حواش ماستن آگه دنگدره ثاید لام ما باهی کنی لک آم تیسراو کونر سلاب باتو منم دنتال ستوم. آباتونم بدام مسافرو. آن دیکن هلتونم ترتوان نگرچو. کجارام رام ترارا بلای یا میستر مقدسال. زاهی راچو راس آچون ماسلتان نه یا بیت سبون سر نمرکم مزگاجتال باج. کانت گارهید من گدلای لی ردای چلا. خلت تو ات آتوش منگر جمرو نگاریویه گزولی جون اندمیله ود آت اسپادر قال به منگر آتشولای هانت کالک آگارت لمه جوایت فلگوال گن کانر منم مال دم میدم دیتی الله و بوتانو لک لندنی این انت بالا چگه میخور سمهانت زاری زنی من ندارم یه مادری او بالا بیتم و چیه تبک چاچون ابر کونر هبتم مهونون ستای موک علی سلام تاکر را بچلات. این کنده نامت داشو ود دم بینوچه. این ایلوسی نی. یه زی مادری اوله بید. لمارف تک کلنجام بوتانی مرد کاو. یه من استن اگداو. کفیل نور علوم بالز اگر چانو. که از از کلن دیگه باي فکر لات. ارگت انجانی زعری پرفت تاگنج الله چو. یه داسو یس. برات است لات آساد دیوتو چه آلاش. لوسی ودیاو کنید و کفل از زگاجه چلید بسی کفل رکت حالا لگا آن طرف تا درک اینی بد آم تافاج مگو از زگاجه لحالو بلیلا به کل هانت بره توست با لدرک سارلی متنیت نبره بد دنگت مات اگبو فرسمتو من شکاشوک جمره سلام و داجوه من من نیت ارائیم آن تا نه یم میگر بناو دیت ما اورا چالک اش یه لوسی آسمان تیم آب بوت آلاینه بزوق بزه لحاب تام سوچ مگم ساتا و دفترست کایرالچ لحاب تا چونم توست دالچ یه بچای دلم قبل تام به گذبت شتان آلچ یه بچای دلم میمی آورا فرست زی یاونت کزی موج آمنگد مفلگال لبین هانتو ده مادبی تو تدبک او گبتو من ملکت جمعره. لوسی گرای هونه نگر ستادر گاییت. یه سندی فریم اساتو لیت علیچ. ودیو فریابک اله. اندیت یه دلک انو. لیلا هاب تامس هاگنیو. کیکین کبل لابو حالا ودیو وده فرسنتی گیرال. هانت نزینگ آلات سی سما؟ و دکونر تد آد فهیدو مولو تاری کن نگرو. علاقا یه زبیت بالا بیتیم مسات منم مجبن دبلا. اسمات یانات من در نویم تارو هند.
ፍሬ ሰዓት ላይ እንዴት ይበቅላል? ነገሮች አትፍጠር። ለናንተ ደሃ ሰዎች በጣም አዝናለሁ። በአይኔ በብረቱ ነው ያየሁት። ለምንድን ነው የማታምነኝ? አቆም። ተርቤ እንድሞት ትፈልጋለህ አይደል? ጥፋ ከዚህ። ማረፍ አለብኝ። ትንሽ ቆይቶም ሉሲ ራሷ ወደ ኮነር ክፍል ኬክ አመጣችለት። ያንተንም ድንጋጤ አስተዋሰ። የማይመስል ነገር። ምን አይነት ደንባራ ሰውዬ ነው? ይሄ ኬክ በጣም ጣፋጭ ነው። እንዴት ሊመረዘኝ ይችላል? ይሁንና ልክ አንድ እንደጎረሰ ካነር ወደ ጥቁር ፈረስነት ተለወጠ። በዛች ቅጽፈትም ሉሲ የሚያስፈራ ፈገግታ ይዛ ወደ ክፍሉ ገባች። ሌላ ፈረስ ተገኘ። ሀብትህም የኔ ይሆናል። የእውነትም አስማተኛ ናት። የራሴ ጥፋት ነው። የሃንት ምክር ሳልሰማ ንቄው ነበር። ሃንት እባክህን እርዳኝ። ሃንትም ኬኩ ሲመጣለት የሚወስድ አስመስሎ ሰራተኛው እስከሚወጣ ጠብቆ ቶሎ ጣለው። በረት ውስጥ ሲጠብቅም ሃንት በጣም ተጨነቀ። ኮነር ሰላም መሆኑን ለማየትም ሲወጣ ሉሲ ጥቁሩን ፈረስ እየመራች ስትወጣየ ሃንትም ሲያየው ፈረሱ ድንገት ማልቀስ ጀመረ። እርዳታም የሚጠይቅ ይመስል ነበር። ሃንትም በጣም ተጠራጥሮ ሉሲን ሊጠይቃት ሄደ። አለቄ የት ሄደ? ምን አደረግሽው? ይሄ ሰራተኛ በጣም ጥንቁቅ ነው። አንደኛ ኬኩን አልበላም። ይሁን፣ ገንዘብ ስለሌለው ዝም ብዬ ማባረር ነው ያለብኝ። ስማ ልጄ፣ ለምንድን ነው ቁጡ የምትሆነው? አለቃህ ለትንሽ ጊዜ ሄዷል። የሆነ ቦታ እየጠበቀ ይሆናል። በተጨማሪም አንተ ደሃ ሰራተኛ ለክፍሉ ልትከፍል አትችልም። ሰዎች ከዚህ አባሩልኝ። ያ ጥቁር ፈረስ ኮነር መሆን አለበት። አሁን እንዴት ልረዳው እችላለሁ? ምናልባት ወደ ሚስጥሩ መቅደስ መሄድ አለብኝ። አስማተኛው ኮነርን ያድነዋል ብዬ ተስፋ አረጋለሁ። አንተም ያለ ምንም እረፍት ክራምራም ተራራ ላይ ወዳለው የሚስጥር መቅደስ ሄደ። አንድ የተረፈው ነገር ቢኖር ትንሽ ዳቦና ሳንቲሞች ነበሩ። በስተመጨረሻም ከረጅም ጉዞ በኋላ ሃንት የሚስጥር መቅደሱ ጋር ደረሰ። ከበሩ ላይም ለየት የሚል አዛውንት ተቀምጦ አየ። ጌታዬ፣ እዚህ የመጣሁት የመቅደሱን አስማተኛ ለማግኘት ነው። ወደ ቤት ተመለስ። አዲስ ሰዎች ማግኘት አይፈልግም። ግን ጌታ፣ አስቸኳይ ጉዳይ ነው። በመንገድ ላይ ያለን ጓደኛዬ ላይ መጥፎ ነገር ተፈጥሮ ነው። አሁን እዚህ የመጣሁት እርዳታ ፈልጌ ነው። እሺ፣ እንደሱ ከሆነ ግባ። አስማተኛው ውስጥ ነው። ግን ቦርሳ መያዝ አለብኝ። በጣም አመሰግናለሁ አለቃ። አዛውንቱ የሃንትን ቦርሳ ውስጥ በጉጉት ተመለከተ። አንድ ዳቦና ትንሽ ሳንቲም አየ። ስለዚህ ደሃ ልጅ ነው። ትንሽ ልፈትነው እፈልጋለሁ። ሃንት ትልቁ መቅደስ ውስጥ ተዟዟረ። ሁሉንም ክፍል ቢፈልግም ማንንም ማግኘት አልቻለም። ለምንድን ነው ማንም የሌለው? ይሄ መቅደስ ተዘግቶ ይሆን? የት ነው አስማተኛው? ለምንድን ነው አዛውንቱ ያታለለኝ? ለቀናት ባለመብላቱም ሃንት አስማተኛውን ብቻ በመፈለግ ተዳከመ። የመጨረሻውንም ዳቦውን ፈልጎ ወደ አዛውንቱ ሄደ። አዛውንቱም ዳቦውን እየገመጠበት ሲያይ ደነገጠ። ሃንት በጣም ተናደደ። በሕይወት ዘመኔ እንደዚህ የሚጣፍጥ ምግብ ቀምሼ አላውቅም። አትናደድም ብዬ ተስፋ አረጋለሁ። ለቀናት አልበላውም። ለዛ ነው ማለት ነው። ምስኪን፣ እኔ ወጣት ነኝ፣ ረሃቡን መቋቋም እችላለሁ። ዳቦውን እንዲበላ ልትሆ? ችግር የለውም ጋሼ፣ ወደ አቅራቢያ መንደር ሄጄ ምግብ እፈልጋለሁ። መሰናበት አለብን አሁን። እንዴት ያለ ደግ ልጅ ነው! የመጨረሻ ዳቦውን የበላው አዛውንት ላይ አይናደድም። እነዚያ ጉዶች ካጋጠሙ በኋላ ራሱ እኔ ነኝ የዚህ መቅደስ አስማተኛ። ምን ወደዚህ እንዳመጣህ ንገረኝ ልጄ።
የሃንት ደስታ ወደር አልነበረውም ታሪኩን መልሶ ላስማተኛው ነገረው ስለዚህ ነው ችግሩ እንካ እኔ ሁሉንም ወደ ነበረበት የመልስ መዳኒት አለኝ ላንተ ሰጣሃለሁ በብላት ተጠቀምከው መጥፎዋን ሴት እንድታሸንፍ ይረዳሃል አስማተኛው ያስማት መዳኒቱን ለሃንት ሰጠው በደስታም ተቀብሎ አመሰገነው ሃንት አዛውንቱን አስማተኛ ተሰናብቶ ተመለሰ ቦርሳው ውስጥም ሲከፍት የወርቅ ሳንቲሞች እንዳለ አላወቀም ነበር ከአስማተኛው መሆን አለበት አሁን በቂ ገንዘብ የለኝም ብዬ አልጨነቅም በሶስት የወርቅ ሳንቲምም ወደ ዳቦ ቤት ገብቶ በደንብ ተመገበ ሉሲ እንደምትሰራው አይነት ኬክም አዘዘ የቀረውንም ገንዘብ ልብስ ገዛበት ቅንጡና ሀብታም ነጋዴ መሰለ ወደ ሉሲ ማረፊያ ሲደርስም አስማተኛዋ ልታውቀው አልቻለችም ከትልቁ ከተማ የተመለስኩ ነጋዴ ነኝ ያለሽን አሪፍ ክፍል አሳየኝ ገንዘብ ችግር የለውም አለቃ ወደ ትክክለኛው ቦታ ነው የመጣኸው እባክህ ረጋ ብለህ ረፍ በልተኸው የማታውቀውን ጣፋጭ ምግብ አዘጋጅልሃለሁ አስማተኛዋ ከክፍሉ እስከምትወጣ ጠብቆ ሃንት ወደ ብረቱ ተደብቆ ገባ ኮነር ጥቁሩ ፈረስ እንደሆነም አውቆታል ኮነር እኔ ነኝ ሃንት አትጨነቅ ከዚህ አወጣሃለሁ ከዛም ሃንት ከሉሲ ጋር ራት ቀረበ እንደ ገመተውም ያንን ኬክ እንዲበላው ጋበዘችው እንዴት ያለ አጋጣሚ ነው የከተማውን ውድ ኬክ ገዝቼው ነበር አሁን በጣም ጣፋጭ መሆን አለበት እባክሽን ቅመሽው ሉሲ ሳታየውም ሃንት አስማቱን ኬኩ ላይ አስቀመጠው ኬኩንም ሲቀያየሩት አስማቱ ወዲያው ሰርቶ ኬኮቹ ተቀያየሩ አስማተኛውም አላወቀችውም ሃንት በደስታ ኬኩን በላ ይህን ስታይ ምንም ሳትጠረጥር በትልቁ ኬኩን ገመጠችው ወዲያውም ወደሚያስጠላ ግራጫ ፈረስነት ተለወጠች ምን ሆኜ ነው አንቺ መጥፎ አስማተኛ ሉሲ አስማትሽ ራስሽ ላይ ተፈጠረ አሁን ህይወትሽ ሙሉ ፈረስ ሆነሽ ትቀሪያለሽ አስማተኛዋም ፈረስ ስትሆን ሁሉም አስማቷ ከሰረ በረት ውስጥ ያሉት ፈረሶችም ሁሉ መልሰው ሰው ሆኑ ኮነርን ጨምሮ ሃንት ህይወቴን አዳንከው እንደዛ ባስቸግርህም በጣም ይቅርታ ለሱ ከአሁን በኋላ ቅርብ ጓደኛዬ ነህ ተያይዘውም ወደ ቤት ተመለሱ ከዛን ጊዜ በኋላ ካነር ወደ አዲስ ጥሩ ሰውነት ተለወጠ የንግድ አስተዳዳሪነትም ከአባቱ ተምሮ ምስኪን ድሃዎቹንም ማስተናገድ ጀመረ እያንዳንዷን ነገርም ያስተውል ነበር ስለዚህም የቤተሰቡ ስራ ከቀን ከቀን ማደግ ጀመረ ኮነርና ሃንትም የቅርብ ጓደኛ ማቾች ሆኑ በስራቸውና በህይወታቸው ላይም ይተጋገዛሉ ከዚያም ሁሉም በደስታ እስከ መጨረሻው ኖሩ